ሰላም ሰላም እንዴት ናችሁ? በዛሬው ፕሮግራማችን ከግሎባል ትሬንድስ ከቻፕተር 2 አንደርስታንዲንግ ፎሪን ፖሊሲ ኤንድ ፎሪን ፖሊሲ ኦብጀክቲቭስ የሚለውን ቶፒክ በፓርት 2 እናያለን ማለት ነው። እስከ መጨረሻው ለመከታተል ሞክሩ። ቪዲዮውን ከወደዳችሁት ላይክ አድርጉ፣ ሼር አድርጉ፣ ልክ እንደዚሁም ቻናላችንን ሰብስክራይብ ያድርጉ። አንደርስታንዲንግ ፎሪን ፖሊሲ የውጭ ጉዳይ ፖሊሲን መረዳት። What are the general concepts of foreign policy? What is foreign policy የሚለውን ይዛል። and foreign policy objectives. What are the objectives under foreign policy የሚለውን ያካትትልናል ማለት ነው። ይህ ደግሞ defining foreign policy. What is the definition of what is the meaning of foreign policy? Foreign policy definition ሚኒንግ ምንድን ነው? ፎሪን ፖሊሲ የምንለው it is something that a state would like to achieve in its external relations with others. ፎሪን ፖሊሲ ብለን የምናስቀምጠው አንድ ስቴት ወይም ኔሽን would like to achieve in its external relations with others ከሌላው ከኢንተርናሽናል ወርልድ ጋር ከሌሎች ሀገራት ጋር በሚያደርገው ኤክስተርናል ሪሌሽን የውጭ ግንኙነት ውስጥ ሊያሳካው የሚፈልገው ነገር ፎሪን ፖሊሲ ተብሎ ይጠራል። የውጭ ጉዳይ ፖሊሲ ተብሎ ይጠራል ማለት ነው። within this it involves የፎሪን ፖሊሲ ብለን የምንጠራው ነገር it involves general purposes and specific strategies. within that general purpose የምንላቸው አላማዎች ጀነራል የሆኑና specific strategies a state employs to achieve or promote its national interest. በባለፈው ክፍል እንዳስቀመጥ ነው ናሽናል ኢንተረስት የምንለው በማንኛውም ዲፕሎማሲም ሆነ ፎሪን ፖሊሲ ቢሃይንድ ያለ የሀገር ጥቅም ፎሪን ፖሊሲ ሲቀረጽም ናሽናል ኢንተረስት ላይ ቤዝድ ሆኖ ነው። አቺቭ ሊደረግ የታሰበው ናሽናል ኢንተረስት አለ። ያንን ፕሮሞት ለማድረግ የሚሆን አቺቭ ለማድረግ የሚቀመጡ ስፔሲፊክ ስትራቴጂዎችም ሆኑ ጀነራል ፐርፐዞች አንደር ፎሪን ፖሊሲ ይቀመጣሉ ማለት ነው። አኮርዲንግ ቱ ሮቸስተር የተባለ ስኮላር ፎሪን ፖሊሲን ዲፋይን ሲያደርገው it says that foreign policy refers to the set of priorities and concepts established by national leaders to serve as guidelines for choosing among various courses of action in specific situations in international affairs ይላል። በማንኛውም ኢንተርናሽናል አፌር ላይ ኢንተርናሽናል ጉዳይ ላይ among various courses of actions በጣም ብዙ courses of actions ቾይዞች አሉ። በማንኛውም ኢንተርናሽናል አፌር ላይ በዚያ ጉዳይ በናሽናል ሊደሮች አስ ፕሪዮሪቲ ተብለው የሚቀመጡት ፎሪን ፖሊሲ ተብለው ይጠራሉ ብሎ ያስቀምጣል። ስለዚህ ፎሪን ፖሊሲ የሚባለው በአንድ አጠቃላይ it involves general purpose, priority of goals to be realized and achieved ነው። እንደ አጠቃላይ ፕሪዮሪቲ ኦፍ ጎልስ ቅድሚያ የሚሰጣቸው ግቦች እና ጀነራል ፐርፐዞች to be achieved or realized in the international relation ፎሪን ፖሊሲ ተብለው ይጠራሉ ወይም they are under foreign policy ማለት ነው። ይህ ሲሆን it also encompasses specific strategies and instruments, economic and diplomatic tools that states employ to achieve their objectives. በዚህ ውስጥ ፎሪን ፖሊሲ የምንለው አንድ ሀገር እንደ ሀገር የምትጠቀማቸውን ስፔሲፊክ ስትራቴጂዎች ኤንድ ኢንስትሩመንትስ እነዛን ስትራቴጂዎችን ለማስፈጸም የምትጠቀምበት ኢንስትሩመንት መሳሪያዎች እነዛ መሳሪያዎች ኤዘር ዴይ አር ኢኮኖሚክ መሳሪያ ሊሆኑ ይችላሉ ኦር ዲፕሎማቲክ ቱል ሊሆኑ ይችላሉ። ዳት ስቴትስ ኢምፕሎይ ቱ አቺቭ ዴር ኦብጀክቲቭስ እነዚህ ዴይ አር አንደር ፎሪን ፖሊሲ ይካተታሉ ማለት ነው። ዲስ ኦብጀክቲቭስ ቪዥንስ ኤንድ ጎልስ ስቴት አስፓየር ቱ አቺቭ ኢዝ ኮመንሊ ሪፈርድ አስ ናሽናል ኢንተረስት። በአጠቃላይ እዚህ ጋር ያስቀመጥናቸው በፎሪን ፖሊሲ ውስጥ ስቴቶች ሊያሳኳቸው የሚፈልጉት ኦብጀክቲቮች፣ ጎሎች፣ ስፔሲፊክ ስትራቴጂዎች፣ ጀነራል ፐርፐዞች አሉ ብለናል። በአጠቃላይ እነዚህ ቪዥኖች እና ጎሎች፣ ኦብጀክቲቮች ናሽናል ኢንተረስት ተብለው ይጠራሉ። ኦል ስቴትስ ውድ ላይክ ቱ ፕሮሞት ዴር ናሽናል ኢንተረስት አት ዴር ካፓቢሊቲ ኦር ፓወር አላውስ ደም ቱ ዱ። ሁሉም ስቴት ያንንም ለማሳካት ይፈልጋል ማለት ነው ናሽናል ኢንተረስቱን። በዚህ ላይ ሞርጌንታኦ የተባለ ፕሮሚነንት ሪያሊስት ስኮላር ነው።
suggested that the minimum goal a state would like to achieve is survival ብሎ ያስቀምጣል። እንዳስቀመጥ ነው ዊዝን ፎሪን ፖሊሲ ስቴቶች ጎላቸውን አቺቭ ለማድረግ ይፈልጋሉ። ያ ጎላቸው ደግሞ የመጀመሪያው እንደ አጠቃላይ ናሽናል ኢንተረስት ተብሎ ይጠራል ብለናል። ለሪያሊስቶች አኮርዲንግ ቱ ሞርጌንታኡ the minimum goal a state would like to achieve is survival ብሎ ያስቀምጣል። ሰርቫይቫል ነው መቀጠል መኖር ማለት ነው። ሰርቫይቫል ስንል ሲያብራራው every state should protect their physical, political and cultural identities. State has a physical identity, a political identity and a cultural identity. To survive, states should have protect their physical, political and cultural identities against any encroachment by other states. Encroachment የምንለው ጣልቃ መግባት ማፈራረስ እንደማለት ነው። እና ሌሎች ሀገሮች የነሱን ፊዚካል ፖለቲካል እና ካልቸራል አይዴንቲቲያቸውን ጣልቃ እንዳይገቡባቸው እንዳያፈርሱባቸው መጠበቅ አለባቸው ቱ ሰርቫይቭ ብሎ ያስቀምጣል። ሞር ስፔሲፊክሊ ስንገልጸው ፕሪዘርቬሽን ኦፍ ፊዚካል አይዴንቲቲ ማለት it is equated with the maintenance of the territorial integrity of a state የአንድን ሀገር ዳር ድንበርን ማስቀመጥ ወይም ማስጠበቅ ማለት ነው። ፕሪዘርቬሽን ኦፍ ፖለቲካል አይዴንቲቲ ደግሞ ስንል ፖለቲኮ ኢኮኖሚክ ሲስተሞች አሉ። እነዛ ፖለቲኮ ኢኮኖሚክ ሲስተሞች ፕሪዘርቭድ እንዲሆኑ እንዲጠበቁ ማስቻል ነው። ፕሪዘርቬሽን ኦፍ ካልቸራል አይዴንቲቲ ደግሞ ስንል በአንድ ሀገር ውስጥ ኢትኒክ አለ፣ የብሔር ሪሊጂዮስ አለ፣ የሃይማኖት ሊንጉስቲክ ኤንድ ሂስቶሪካል ኖርምስ አሉ፣ ባህሎች አሉ፣ ወጎች አሉ። እነዚያ እንዲጠበቁ ማድረግ ነው። በአጠቃላይ ሰርቫይቫል ኢዝ ዘ ሚኒመም ጎል አኮርዲንግ ቱ ሞርጌንታኡ ኦር ሪያሊስትስ and we to survive cultural, physical and political አይዴንቲቲዎች ፍሮም ኢንክሮችመንት መጠበቅ አለባቸው። እነዚህ ደግሞ በዝርዝር አሁን እዚህ ጋር የጠቀስናቸውን ይይዙልናል ማለት ነው። ፎሪን ፖሊሲ ኦልሶ ኢንቮልቭስ ከዚህም በተጨማሪ ስፔሲፊክ ኢንስትሩመንትስ ኤንድ ታክቲክስ ዳት መስት ቢ ኢምፕሎይድ ቱ ሪያላይዝ ዶስ ኦብጀክቲቭስ ኤንድ ጎልስ። እዚህ ጋር ያስቀመጥናቸው ኦብጀክቲቮች አሉ፣ ጎሎች አሉ። እነዚህን ጎሎች ለማሳካት የሚጠቀሙባቸውን ስቴቶች የሚጠበቁባቸው ታክቲኮች አሉ፣ መሳሪያዎች አሉ። እነዚያን ይይዛል። በፎሪን ፖሊሲ ውስጥ ሞስት ዋይድሊ ኢምፕሎይድ ኢንስትሩመንት ብለን የምንጠራቸው ሀገራት የሚጠቀሟቸው ኢንስትሩመንቶች ለምሳሌ ዲፕሎማቲክ ባርጌኒንግ አለ፣ በሰላም በዲፕሎማሲ መደራደር። ኢኮኖሚክ ኢንስትሩመንት የምንላቸው ማዕቀብ አለ፣ እርዳታም ለራሱ ኢንስትሩመንት ነው። ፕሮፓጋንዳ ኦፍ ዋር ማስፈራራት ምናምን ማለት ነው። ቴሮሪዝም ኦር ሳቦቴጅ ይሄኛው ደግሞ በድብቅ ማጥቃት ሽብርተኝነት ነው። ዩዝ ኦፍ ፎርስ መጨረሻ ዋር ነው፣ ጦርነት ነው። ሰን ኢንስትሩመንት የሚገባው ኢኒች ኢንስትሩመንት ሁሉም ኢንስትሩመንቶች አሁን እዚህ ጋር የጠቀስናቸው መሳሪያዎች በፎሪን ፖሊሲ ውስጥ ያሉት ጥቅማቸው ምንድን ነው? አፌክት ዘ ቢሄቪየርስ ኦፍ አዘር ስቴትስ ነው። የሌሎችን ሀገር ቢሄቪየር አፌክት ማድረግ ኤንድ ሃዝ አን ኤለመንት ኦፍ ፓወር በውስጣቸው ፓወር አላቸው። በዲፕሎማሲ ውስጥ ስቴትስ አቴምፕት ቱ አፌክት ዘ ቢሄቪየር ኦፍ አዘርስ ሩ ባርጌኒንግ ነው። በመደራደር ብቻ የሌሎችን ስቴት ቢሄቪየር ባህሪ አፌክት ለማድረግ መጣር ነው። ዛት ኢንቮልቭስ ሌስ ኤለመንት ኦፍ ፓወር ከሌሎቹ ለስ ኤለመንት ያለው የፓወር ዲፕሎማሲ ነው ኮምፔር ቱ አዘር ኢንስትሩመንትስ። ኢኮኖሚክ ጋር ብንሄድ አሁን ማዕቀብ ምናምን የኢኮኖሚክ ፓወር ይጠይቃል። ፕሮፓጋንዳም ልክ እንደዚሁ ሚዲያ ፓወር ይጠይቃል። ቴሮሪዝምም መሳሪያ ዩዝ ኦፍ ፎርስ ያስፈልገዋል። ዩዝ ኦፍ ፎርስ ዋር ደግሞ ግልጽ የሆነ ጦርነት ነው፣ ሳቦቴጅ ነው። ቴሮሪዝም የድብቅ ጦርነት ነው ያለ። እነዚህ ኢንስትሩመንቶች በፎሪን ፖሊሲ ውስጥ ይውላሉ ማለት ነው። በአጠቃላይ ስቴትስ ሜይ ማኒፑሌት ካሮት ኤንድ ስቲክ ሜተድስ ሰች አስ ሪዋርድ ኦር ትሪትስ so as to induce agreement whenever there appears to be incompatible goals and objectives. ስቴቶች within their foreign policy የሌሎች ሀገራቶች ፎሪን ፖሊሲ ከነሱ ጋር የማይገጥም ከሆነ ሌሎች ሀገሮች ከነሱ ጋር ኢንኮምፓቲብል የሆነ ጎልና ኦብጀክቲቭ ካላቸው አግሪመንት ለማምጣት እንዲስማሙ ወደ ራሳቸው ናሽናል ኢንተረስት ለማምጣት they may use carrot and stick methods or reward or treats. ካሮት ኤንድ ስቲክ ሜተድ የምንለው ካሮት የምንለው ሰፖርት ነው፣ ድጋፍ መስጠት ነው፣ ማሞኛ ነው ማለት። ለምሳሌ የኢኮኖሚክ እርዳታ ሊሆን ይችላል፣ የሚሊታሪ ፎርስ እርዳታ ሊሆን ይችላል። እነዛን ሰጥቶ እንዲስማሙ ማድረግ ነው። ስቲክ ደግሞ ልምጭ ነው። በስቲክ ሜተድ ውስጥ በኢኮኖሚው ከመጣን የኢኮኖሚ
ኢምባርጎዎች ይኖራሉ፣ ማዕቀቦች ይኖራሉ፣ የሚሊታሪ ኢምባርጎ ሊኖር ይችላል። ልክ እንደዚሁም ዩዝ ኦፍ ፎርስ አሳቦቴጅ ኦር ቴሮሪዝምም ሊኖር ይችላል። በእነዚያ by using carrot and stick methods when there is incompatible goals and objectives ወደ አግሪመንት እንዲመጡ ያደርጋሉ ማለት ነው። as explained above ላይ እንዳየነው ሴኩሪቲ ኤንድ ሰርቫይቫል ደህንነትና መኖር መቀጠል የሚባለው ነገር ለማንኛውም ስቴት ለማንኛውም ሀገር as first priority ነው የሚታየው። እንደ መጀመሪያ ፕሪዮሪቲ ነው። ማንም በሴኩሪቲው እና በሰርቫይቫሉ አይደራደርም። አመንግ ቫሪዮስ ፎሪን ፖሊሲ ኦብጀክቲቭስ ማለት ነው። በፎሪን ፖሊሲ ኦብጀክቲቭ ውስጥ ብዙ ኦብጀክቲቮች አሉ። ከነዚያ ኢንሾርት ረን በአጭር ሰዓት ውስጥ ስቴቶች ሊያሳኩት የሚፈልገው ቅድሚያ የሚሰጡት ሴኩሪቲ ኤንድ ሰርቫይቫል የምንለውን ጎን ነው። ኢንዲስ ሪጋርድ ከሌቪ ሆሊስቲ የተባለ ስኮላር የኢንተርናሽናል ፖለቲክስ ስኮላር categorizes the foreign policy objective of states into three, namely short range, middle range and long range objective ብሎ የፎሬን ፖሊሲ ኦብጀክቲቮችን ለሶስት ይከፍላቸዋል ማለት ነው። አሁን እነሱን እናያለን። ፎሬን ፖሊሲ ኦብጀክቲቮች በመጀመሪያ just like any policy ፎሬን ፖሊሲ ሾርት ተርም፣ ሚድል ተርም እና ሎንግ ተርም ጎልስ ብሎ ኤንድ ኦብጀክቲቭስ ብሎ በአንድ ስቴት ካፓቢሊቲ ላይ ዲተርሚንድ የሚሆኑ ጎሎች አሉት ማለት እነዚህ ሾርት ተርም፣ ሚድል ተርም፣ ሎንግ ተርም የምንላቸው ጎሎች ከስቴት ስቴት ይለያያሉ። they are up to the state's capability ናቸው፣ ችሎታ ናቸው። በመጀመሪያ ደረጃ such classification of foreign policy objectives ሲቀመጡ they are based on some criteria። እነዛ ክራይቴሪያዎቹ የመጀመሪያው the value placed on the objective ነው። ኦብጀክቲቭ ላይ የሚሰጠው ቫልዩ ፎሪን ፖሊሲውን በሚቀርጹ ሰዎች ዘንድ ወይም ሀገር ዘንድ ያለው ቫልዩ ይወስናል። እንደ ሾርት ተርም፣ እንደ ሎንግ ተርም እና እንደ ሚድል ተርም ይቀመጥ ዘንድ የመጀመሪያው the time element placed on its achievement ይህ ኦብጀክቲቭ ይሳካል ተብሎ የሚቀመጥበት ታይም ልክ እንደዚሁም ደግሞ ይወስነዋል። ሌላኛው the kind of demands the objective imposes on other states in international system በኢንተርናሽናል ሲስተም ውስጥ በሌሎች ሀገር ላይ ኢምፖዝ የሚያደርገው ዲማንድ ደግሞ አለ፣ የሚያስፈልገው ነገር አለ። ያም ደግሞ ልክ እንደዚሁ ይወስነዋል። በዚህ ላይ ቤዝድ ሆኖ ሾርት ተርም፣ ሎንግ ተርም እና ሚድል ተርም ብለን የፎሪን ፖሊሲ ኦብጀክቲቮችን እንከፍላቸዋለን ማለት ነው። የመጀመሪያው ሾርት ተርም የሚባለው ኦብጀክቲቭ ኮር ቫሊዩስ ኤንድ ኢንተረስትስ ናቸው፣ ወይም ሾርት ተርም ጎልስ ተብለው ይጠራሉ። እነዚህ ኢንተረስቶች ወይም ቫሊዩዎች to which states commit their very existence and that must be preserved or extended at all time ናቸው። ከቫሊዩ አንጻር ካየናቸው ማንኛውም ስቴት commit their very existence ነው። የነሱን መኖር ኮሚቴ የሚያደርጉላቸው ሳክሪፊስ የሚያደርጉላቸው ቫሊዎች ናቸው። የሚጠበቁትም ደግሞ አት ኦል ታይም ነው። ዜር ኢዝ ኖ ስፔሲፊክ ታይም የለም። በሁሉም ታይም ሊጠበቁ የሚገቡ ቫሊዩስ ኤንድ ኢንተረስትስ ናቸው። ሚድል ሬንጅ ጎሎች ደግሞ የምንላቸው which normally impose demands on several other states በሌሎች ሀገሮች ላይ ዲማንድ የሚጥሉ ትንሽ ዲማንድ የሚያስፈልጋቸው ያም ሆነ ይህ ግን commitments to their achievement are serious and time limit is also attached to them ታይም ሊሚት ይኖራቸዋል፣ ግን among the nation among the state ሲሪየስ የሆነ ኮሚትመንት አላቸው። ሎንግ ሬንጅ ጎልስ የምንላቸው they are universal ናቸው። እንደ ዓለም አቀፍ ደረጃ ሊሳኩ የሚገቡ ተብሎ በአንድ ስቴት የሚቀረጹ ጎሎች ናቸው። which seldom have definite time limits ታይም ሊሚት የሚኖራቸው አንዳንድ ጊዜ ነው። አብዛኛውን ጊዜ ኢንዴፊኒት የሆነ ታይም ነው የሚቀመጥላቸው፣ ረጅም የሆነ ጊዜ ይጠብቃሉ ማለት ነው። ኢን ፕራክቲስ ካየነው ዩኒቨርሳል ሎንግ ሬንጅ ጎሎች ላይ ሊደርስ ሬርሊ ፕሌስ the highest value on long range goals and it is very much dependent on the capability and the ideology of the state ነው። ሎንግ ሬንጅ ጎሎች የምንላቸው አብዛኞች ሀገሮች ኬር አይሰጧቸውም። ሱፐር ፓወር የሆኑት ካንትሪዎች ብቻ ናቸው ዴር ሃይስት ቫልዩ የሚያስቀምጡባቸው። ልክ እንደዚሁም ደግሞ ካፓቢሊቲ ኤንድ አይዲዮሎጂ ኦፍ ስቴት ላይ ማስ ዲፔንደንት ናቸው። በአጠቃላይ
ከመጀመሪያው ጀምረን ስናይ ኮር ኢንተረስትስ ኤንድ ቫሊዩስ ብለን ያስቀመጥናቸው ሾርት ሬንጅ ኦብጀክቲቭ የሚባሉት they are those kinds of goals for which most people are willing to make ultimate sacrifices ነው። within that country አብዛኛው የሀገሩ ህዝብ አልቲሜት ሳክሪፊስ ሊከፍልላቸው ዝግጁ የሆኑ ቫሊዩዎች ወይም ደግሞ ኢንተረስቶች ናቸው። and they are stated in the form of basic principles of foreign policy በፎሪን ፖሊሲም ውስጥ እንደ ቤዚክ ፕሪንሲፕል እንደ ዋና መርህ ተደርገው የሚቀመጡና አርቲክል ኦፍ ፌዝ that society accepts without any questioning it ማንኛውም ሶሳይቲ ሳይጠይቅ የሚቀበላቸው አርቲክል ኦፍ ፌዝ የእምነት ጉዳይ የሆኑ ቫሊዩስ ኦር ኢንተረስትስ ናቸው። ስለዚህ እነዚህ ኮር ኢንተረስትስ ብለን የምንጠራቸው they are sacrosanct by entire peoples residing in the state በሀገር ውስጥ ባሉ ህዝቦች በሙሉ የተከበሩ ቫሊዩዎች ናቸው ማለት ነው። በአጠቃላይ ፎር ኤግዛምፕል እንደ ኤግዛምፕል ስናይ they are related to self preservation of political and economic systems የአንድን ሀገር ፖለቲካዊና ኢኮኖሚያዊ ሲስተምን ማስጠበቅ the people and its culture ህዝቡንና ባህሉን ማስጠበቅ ቴሪቶሪያል ኢንቴግሪቲ ኦፍ ስቴት የሀገርን ዳር ድንበር ማስጠበቅ ተብለው የሚጠቀሱት ናቸው። እነዚህ ሾርት ሬንጅ ኦብጀክቲቭስ ናቸው። ቢኮዝ ለምን ሾርት ሬንጅ በአጭር ሰዓት ውስጥ ጊዜ የማይሰጣቸው በቶሎ መሳካት የሚገባቸው ናቸው። ለዚህ ደግሞ ምክንያቱ አዘር ጎልስ ካነት ቢ ሪያላይዝድ ኢፍ ዘ ኤግዚስተንስ ኦፍ ዘ ስቴት ኤንድ ኢትስ ፖለቲካል ዩኒትስ አር ኖት ኢንሹርድ ነው። አንድ ሀገር ኤግዚስት ካላደረገች ሰርቫይቭ ካላደረገች አዘር ፖለቲካል ጎልስ ኦር አዘር ጎልስ እንዳጠቃላይ ካነት ቢ ሪያላይዝድ ይፋ ሊሆኑ አይችሉም። ቢኮዝ ዴር ኢዝ ናት ስቴት ስለማይኖር ማለት ነው። ስለዚህ እነዚህ ሾርት ሬንጅ ጎልስ ተብለው ይቀመጣሉ ማለት ነው። እንደ አጠቃላይ ኤግዛክት ዴፊኒሽን ኦፍ ኮር ቫሊዩ ኦር ኢንተረስት የሚባለው በየትኛውም ሀገር ኦን ዘ አቲቲዩድስ ኦፍ ዶዝ ሁ ሜክ ፎሪን ፖሊሲ ይወሰናል። ፎሪን ፖሊሲውን በሚሰሩ ሰዎች አቲቲዩድ ላይ ነው። እንዳስቀመጥ ነው እዚህ ጋር እንዳየነው የአንድን ሀገር ዳር ድንበር ፕሪዘርቭ ማድረግ ያለምንም ኩዌሽኒንግ ማንኛውም ሀገር ዘንድ ተቀባይነት ያለው ህዝብ ዘንድ ተቀባይነት ያለው መጠበቅ ያለበት እንደ ኮር ቫሊዩ ኤንድ ኢንተረስት ሎንግ ሬንጅ ጎል ኦፍ ፎሪን ፖሊሲ መታየት ያለበት ነው ብለናል። ነገር ግን ሰም ገቨርንመንትስ አንዳንድ ሀገራቶች ፕሌስ ግሬት ቫሊዩስ ኦን ኮንትሮሊንግ ኦር ዲፌንዲንግ ናይቦሪንግ ቴሪቶሪስ የጎረቤት ሀገር ቴሪቶሪ ለራሱ መቆጣጠር ላይ ወይም መከላከል ላይ ግሬት ቫሊዩ ያስቀምጣሉ። ቢኮዝ ምክንያቱ ደግሞ ዲስ ኤሪያ ኮንቴን አሴትስ ሰች አስ ማን ፓወር and resources that can increase the capabilities or because they believe that the major threat for their territorial integrity may materialize through adjacent countries ነው። እነዚህ የጎረቤት ሀገራቶች ውስጥ ያሉ ማንፓወር እና ሪሶርሶች የእነሱን ካፓቢሊቲ ይጨምርልናል ብለው ስለሚያስቡ ወይ ደግሞ በጎረቤት ሀገር ላይ ያሉ ማንፓወር እና ሪሶርሶች የእነሱን ቴሪቶሪያል ኢንቴግሪቲ ማጆር ትሪት ናቸው ስጋት ናቸው ብሎ ስለሚያስቀምጡ they place great values on controlling or defending neighboring territories ማለት ነው። and then conquering the part or whole of neighboring countries may be considered as the core interests of states ለአንዳንድ ሀገራቶች ለሰም ገቨርንመንትስ controlling or conquering part or whole of neighboring countries የአንድን ሀገር ሙሉውን ሊሆን ይችላል ከፊል ፓርቱ ሊሆን ይችላል መቆጣጠር እንደ ኮር ኢንተረስትስ ኦፍ ስቴት ተይዞ ይቆጠራል። ቢኮዝ they may see as a major threat for the territorial integrity ማለት ነው። These have been the underlying reason behind colonialism የሚባለውን ቅኝ ግዛት የሚባለውን ነገር ሲያነሳሳ የነበረው underlying reason basic reason ይህ ነበረ። ኮሎኒያሊዝም የምንለው as we all know it is a belief that direct acquisition of foreign soil and people will help to bolster the capability and economic needs or national interest of the colonial power ነው። በኮሎኒያሊዝም ውስጥ there is a belief የፎሪን ሶይል እና ፒፕሎችን ዳይሬክትሊ አኳይስ ማግኘት it helps to bolster the capability and economic needs of the colonial power ቅኝ የሚገዛውን አካል ኢኮኖሚክ እና
ሌላ ካፓቢሊቲ ኒዶችን ያሟላል ብለው ያስባሉ፣ ወይም ናሽናል ኢንተረስታቸውን ያሳድጋል ብለው ያስባሉ። ስለዚህ በዚያን ሰዓት ኮሎናይዜሽንን ኦር ኮሎኒያሊዝምን they see as their core interest of state። ለዚህም ነው ኤግዛክት ዴፊኒሽን ኦፍ ኮር ቫሊዩ ኦር ኢንተረስት ብለን ያስቀመጥነው it depends on those who make foreign policy ብለን ያስቀመጥነው ማለት ነው። ከሀገር ሀገር ይለያያል። still today ዛሬ ላይ ለራሱ countries such as Israel እና United States pursue such policies called extraterritoriality as their core interest, as their core value, as their short range goal of foreign policy extraterritoriality የምንለውን ማለትም when the national interest and claims of country is projected beyond the limit of its geographical boundary። ያን ሀገር ናሽናል ኢንተረስት it is projected beyond the limit of its geographic boundary ካለው ከራሱ የሀገር ድንበር ክልል ውጪ ዲፔንድ ይሆናል የሚል እምነት ነው። እና ይህንን አሁን ድረስ ለራሱ እስራኤል እና ዩናይትድ ስቴቶች ኢምፕላይ ያደርጉታል። እስራኤል although did not publicly state that it had a major objective of expanding its territory የለኝም ብትልም at the expense of Arab states its military actions ዋር የምታደርገው ጦርነቶች የወታደራዊ ተግባራቶች on Arab countries had demonstrated its intention ያሳያል። Israel has always considered those areas and territories it had conquered through its successful military success as strategically favorable frontiers to be a core value related to national survival። እስራኤል በጎን ያሉ የአረብ ስቴቶችን ቴሪቶሪ ኮንኩር ማድረግን as their core value or interest to her national survival አድርጋ ታያለች። ስለዚህ ኤክስትራ ቴሪቶሪያሊቲ ዩናይትድ ስቴትስ እና እስራኤል as a core interest or value in short term foreign policy objective አድርገው ይቆጥሩታል። nevertheless ያም ሆነ ይህ the most essential objective of any foreign policy በፎሪን ፖሊሲ ውስጥ most essential ብለን የምንጠራው ኦብጀክቲቭ core interests and values ብለን ያስቀመጥናቸው they are stated to ensure sovereignty and independence ነው። የአንድን ሀገር ሉዓላዊነትና ነፃነትን ለማስጠበቅ ነው። of the home territory and to perpetuate a particular political, social and economic systems based on that territory። በዛም ሀገር ላይ የሆነ ፖለቲካል እና ሶሻል እና ኢኮኖሚክ ሲስተም ፐርፔቹዌት እንዲያደርግ ኮንቲኒውሊ ሰርቫይቭ እንዲያደርግ እንዲቀጥል የሚያደርጉ core interests and values ተብለው ይጠራሉ ማለት ነው። ይህ የመጀመሪያው የፎሪን ፖሊሲ ኦብጀክቲቭ ነው። እንዳጠቃላይ ሜይን ዓላማው ታይሙ ኦን ደ ቫሊዩ ካየነው መጀመሪያ ላይ ቫሊዩ ላይ ነው ያየነው። ኦን ደ ቫሊዩ ካየነው በቫሊዩ ደረጃ ሞስት ኢሴንሻል ነው፣ በጣም አስፈላጊ ነው። ሲቀጥል ደግሞ ከሶቨርኒቲ እና ከኢንዲፔንደንስ ጋር የተያያዘ ነው። በታይምም ካየነው ደግሞ ዊዝን ሾርት ታይም አቺቭድ ሊደረግ ተብሎ የሚገባ አት ኦል ታይም መኖር አለበት ተብሎ መሳካት አለበት ተብሎ የሚታሰብ ነው። ይህን ኮር ቫሊዩ ተብሎ ይጠራል፣ ኮር ኢንተረስት ተብሎ ይጠራል ማለት ነው። ዊዝን ሾርት ሬንጅ። ሁለተኛው ሚድል ሬንጅ ኦብጀክቲቭስ ብለን የምንጠራቸው ናቸው። ሚድል ሬንጅ ኦብጀክቲቭስ ተብለው የምንጠራቸው they vary drastically various across states በሀገራት እና በሀገራት መካከል ኦብጀክቲቮቹ ይለያያሉ። because due to the difference in the level of economic and technological progress as well as the military capability of states ሀገራት የተለያየ የሆነ ኢኮኖሚያዊ ቴክኖሎጂካሊ እና ወታደራዊ ካፓቢሊቲ ያላቸው፣ በዛ ምክንያት ሚድል ሬንጅ ኦብጀክቲቭ ብለን የምንጠራው ፎሪን ፖሊሲ ከሀገር ሀገር ይለያያል ማለት ነው። ለምን ካል the bottom point that a state would like to achieve in its medium term is to take a course of actions that have the highest impact on domestic economic and welfare needs and expectation ነው። በሚድል ሬንጅ ኦብጀክቲቭ ውስጥ ማንኛውም ስቴት የሚያስቀምጠው ነገር እንደ ፕራይመሪ አድርጎ ዶሜስቲክ ኢኮኖሚክ
ኤንድ ዌልፌር ኒድስ ኤንድ ኤክስፔክቴሽን ነው። ዶሜስቲክ ውስጥ ያለ የኢኮኖሚክ ፕሮግረስ እና ሶሻል ዌልፌርን ማሳደግ ላይ ስለሆነ ሚድል ሬንጅ ኦብጀክቲቮች ዲፔንድስ አፖን ኢኮኖሚክ ቴክኖሎጂካል ኤንድ ሚሊተሪ ካፓቢሊቲ ኦፍ ስቴትስ ማለት ነው። ዲስ ኢንክሉድ the attempts of government to meet economic betterment demands and needs through international action ሀገራት በኢኮኖሚ ለማሻሻልም ሆነ ለማደግ ስሩ ኢንተርናሽናል አክሽን ዓለም አቀፋዊ ተግባራት የሚያደርጉትን አቴምፕቶችንም ይጠቀልላል ማለት ነው። ሶሻል ዌልፌር እና ኢኮኖሚክ ዲቨሎፕመንት they are the main goals of middle range objectives ብለን አስቀምጠናል። however they can't be achieved through self-help አንድ ሀገር በራሱ እነዚህን ማሳካት አይችልም። as most states have only limited resources ምክንያቱም አብዛኞቹ ሀገሮች ያላቸው only limited resource ነው፣ ውስን የሆነ ተፈጥሮ ሀብት ውስን የሆነ ሀብት ስለሆነ ያላቸው። ስለዚህ አድሚኒስትሬቲቭ ሰርቪስስ ኤንድ ቴክኒካል ስኪልስም ልክ እንደዚሁ ሊሚትድ ነው። አድሚኒስትሬቲቭ ሰርቪስም ቴክኒካል ስኪልም therefore states will have to interact with others to satisfy domestic needs and aspirations through trade, foreign aid, access to communication facilities, source of supply and foreign market። ይህን ነገር አቺቭ ለማድረግ ሀገራቶች ከሌሎች ሀገር ጋር ስሩ በንግድ ሊሆን ይችላል፣ ፎሪን ኤድ፣ አክሰስ ቱ ኮሚኒኬሽን ፋሲሊቲ፣ ሶርስስ ኦፍ ሰፕላይ ኤንድ ፎሪን ማርኬት ኢንተራክት ማድረግ አለባቸው ማለት ነው። ስለዚህ the primary commitment of governments must be to pursue those course of action that have the highest impact on domestic economic and welfare needs of its people ማለት ነው። in the middle range objectives የገቨርንመንቶች ፕራይመሪ ኮሚትመንት ሊሰጥ የሚገባው እነዚህን ኢኮኖሚክ እና ዌልፌር ኒድስ ኦፍ ኢትስ ፒፕል ብለን ያስቀመጥናቸውን ማሳካት ላይ ድርጊት መፈጸም ላይ መሆን አለበት ማለት ነው። እንደ አጠቃላይ ሚድል ሬንጅ ኦብጀክቲቭ ብለን የምናስቀምጣቸው ሶሻል ዌልፌር እና ኢኮኖሚክ ዲቨሎፕመንት ከዚያም እነዚህን አቺቭ ለማድረግ ገቨርንመንቶች የሚወስዷቸው ኮርስስ ኦፍ አክሽኖችን ነው ማለት ነው። ሌላኛው እና የመጨረሻው ሎንግ ሬንጅ ኦብጀክቲቭ ነው። ሎንግ ሬንጅ ኦብጀክቲቭ የምንላቸው are plans, dreams and visions concerning the ultimate political or ideological organization of the international system። ሌሎቹ ሾርት እና ሚድል ሬንጅ ላይ ያስቀመጥናቸው they depend upon the national level ነው። በናሽናል ሌቭል ልናሳካቸው ልናመጣቸው ስለምንፈልገው ነው። ሎንግ ሬንጅ ኦብጀክቲቭ ደግሞ የምንላቸው አንድ ሀገር በኢንተርናሽናል ሲስተም ውስጥ as an ultimate political and ideological organization ሊያሳካ የሚፈልገው rules governing relations in that system that means in the international system ገቨርን ማድረግ አለባቸው ብሎ የሚያስበውን የራሱን አይዲዮሎጂካል ሩል ለማምጣት የሚሄድበት ፕላን ድሪም እና ቪዥን ነው። ስለዚህ the difference between middle range and long range goals relates not only on the different time elements inherent in them በሚድል ሬንጅ እና በሎንግ ሬንጅ ወይም ደግሞ በሎንግ ሬንጅ እና በሾርት ሬንጅ መካከል ያለው ዲፈረንስ ታይሙ ላይ ብቻ አይደለም ዲፔንድ የሚሆነው፣ ስኮፑ ለራሱ ዲፈረንት ነው። ስኮፑ ስንል እንዲያስቀምጥ ነው ሎንግ ሬንጅ ስኮፑ ቱ ዘ ኢንተርናሽናል ሲስተም ነው። የሾርት ሬንጅ እና ሚድል ሬንጅ ደግሞ ስኮፑ ቱ ዘ ናሽናል ሲስተም ያጠረ ነው። ኢን ፕሮሲንግ ፎር ሚድል ሬንጅ ጎልስ ሚድል ሬንጅ ጎል ለማስፈጸም በሚካሄድበት ሰዓት ስቴትስ ሜክ ፓርቲኩላር ዲማንድስ አጌንስት ፓርቲኩላር ኢንተረስት ነው። ኢንተረስታቸው ፓርቲኩላር ነው። ዳት ሚንስ ኢት ኢዝ ዲፔንዲንግ ኦን ዘ ናሽናል ሌቭል ብቻ ነው። የሚሰሩትም ደግሞ ፓርቲኩላር ዲማንድ ብቻ ነው። ፎር ዳት ነው ኢኮኖሚክ ከሆነ ኢኮኖሚ፣ ሶሻል ዌልፌር ከሆነ ሶሻል ዌልፌር ነው። ኢን ፐርሱዊንግ ሎንግ ሬንጅ ጎልስ ሃውኤቨር ስቴትስ ኖርማሊ ሜክ ዩኒቨርሳል ዲማንድ ነው ዲማንዱ for their purpose is no less than to reconstruct an entire international system according to a universally applicable plan or vision። ለምን የነሱ ፐርፐዛቸው አላማቸው ዩኒቨርሳሊ አፕሊኬብል የሆነ ፕላን እና ቪዥን አልመው to the international system ሪኮንስትራክት ማድረግ ስለሆነ ማለት ነው። ስለዚህ እዚህ ጋር ልብ ልንለው የሚገባው ነገር እነዚህ ሎንግ ሬንጅ ቪዥን ኦር ድሪም ብለን ያስቀምጥናቸው ነገራቶች they may have international repercussion or result
ኢንተርናሽናል ሪዛልት መኖር አለባቸው። ኢንተርናሽናል ሪዛልት ከሌላቸው ውጤት ከሌላቸው they are only for the purpose of paper consumption and rhetoric level ነው ለወሬ ብቻ ነው እንጂ ሌላ ምንም ጥቅም የላቸውም። ይህን ስንል ግን ለስ ካፓብል የሆኑ ሚድል ፓወር የሆኑና ለስ ዲቨሎፒንግ የሆኑ ሀገራቶች ዳዝና ፎርሙሌት ሎንግ ሬንጅ ኦብጀክቲቭ ፎርሙሌት አያደርጉም ማለት አይደለም። ሁሉም ሀገር የራሱ የሆነ ቪዥን አለው፣ አምቢሽን አለው ፕሮፖርሽናል ቱ ኢትስ ሪሌቲቭ ስትሬንግዝ ኤንድ ካፓቢሊቲ ቱ ሪያላይዝ ኢን ዘ ሎንግ ራን በሎንግ ራን ውስጥ ሪያላይዝ ሊያደርግ የሚገባ ነገር ግን ማወቅ ያለብን ነገር እነዚህ ሎንግ ሬንጅ ኦብጀክቲቭ የምንላቸው ኢንተርናሽናል ሲስተሙን አፌክት ማድረግ የሚችሉ ተጽዕኖ የሚኖራቸው በታይምም በሎንግ ረኑ ውስጥ ኢንተርናሽናል ሲስተሙን ሩል ያደርጋል ብሎ ቪዥን የሚያደርጋቸው አንድ ሀገራቶች እና በፎሪን ፖሊሲ ውስጥ የሚያስገባቸው ኤለመንቶች ናቸው ወይም ኦብጀክቲቮች ናቸው። በአጠቃላይ ሎንግ ሬንጅ፣ ሚድል ሬንጅ እና ሾርት ሬንጅ ኦብጀክቲቭስ ኦፍ ኢንተርናሽናል ሪሌሽን የሚል ኢንተርናሽናል ፖሊሲ ኦር ፎሪን ፖሊሲ ብለን ያስቀመጥነው ነገር በዚህ ይጠናቀቃል ማለት ነው። የዛሬ ፕሮግራማችንን በዚህ እንጨርሳለን። ቪዲዮውን ከወደዳችሁት ላይክ አድርጉ፣ ሼር አድርጉ፣ ልክ እንደዚሁም ቻናላችንን ሰብስክራይብ ያድርጉ።